ተነስተልን እንደምቆይታችኋል ባላገሩ አጤሬራ ተጀምሯል የተለያየ ጉዳዮችን ከህትመት መገናኛ ብዙሃን ገጾች እየተመለከትን ወደናንተ እናደርሳለን ዛሬም አራት ጉዳዮችን እንመለከታለን ከሀገር ውስጥና ከውጭ ማለት ነው ዘላለም ደረጀ ዋለሊክ ፍሌና ዮናስ አማረን አብረናችሁ ቆይታ እናደርጋው ከመሽጋገሪያው በኋላ ወደ ጉዳዮቹ እናልፋለን ከቀራሚ ግምናርገው ጉዳይ ከሰሞኑ እንግዲህ ሰኞ ለት ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ላይ የተወሰደ ባለው ህግን የማስከበር ዘመቻ ወይም ደግሞ የህወሓት ባለስልጣናት ጦርነት ተከፈተ በሚሉት ሁነት ውስጥ የተፈጸመው ነገር ወይም እየተከራወነ ያለ ነገር የተገኙ ድሎች ምንድናቸው እስካሁን ያለው ሁኔታ ምንድነው አጠቃላይ ሀገሪቱ ውስጥ ያለው ነገር ምንድነው በሚለው ላይ በጣም ሰፊ ሰዓት ወስደው ማብራሪያ ሰጥተው ነበር ለፓርላማ አባላትና ሪፖርተር ይሄንን ከማብራሪያ በመነሳት ጀግኖች ባይኖሩ ኖሮ በዚህ ሁኔታ ላይ አንገኝም ነበር አሉ ጠቅላይ ሚኒስትር አብይ አህመድ ብለው ሪፖርተር ትኩረት ሊያደርግ የሞከረው በዚህ በመከላከያና መዋቅሩ ላይ ያለውን ሁኔታ ለማሳየት ነው ሙከራ የሚያደርግ ነበርና ጽሑፉ ቁጥሮች ያሉት በጠቅላይ ሚኒስትሩ ፓርላማ ላይ ያነሷቸው ጉዳዮች ኮፒ ፔስት የተደረገ ነገር ነው የተመለከተን ምንገኘው ከሪፖርተር ላይ ዞሮ አትክክል ነው ቪዲዮ ሪፖርተር እንዳነሳው ምናልባት የጠቅላይ ሚኒስትሩን ፓርላማ ውሎ በቴሌቪዥን ያልተመለከተ ሰው ሪፖርተርን ቢመለከት ሙሉ ጭብጡን ሊያገኝበት ይችላል እና ለቃል በቃል ያስቀምጣቸው ብዙ ነገሮች ይኖራሉና እሱን ያው በዲቴል ከማንሳት ይልቅ ነው እንዲ ሰመሪ ተነስተውለት መዳሰስ ነበርበት ያልተነካ ነገር አለ አንድ አንድ ነገሮች ተጠይቆ መልስ ያላገኙት በምን አቅጣጫ ነው የሚለውን ነገር ይነካካል የሚል ነገር አስቤ ነበር እሱ ላይ የተወሰኑ ነገሮችን ማንሳት እንችላለን ለምሳሌ በስፋት የተጠየቁ ጥያቄዎች ከህዝብ ተወካዮች ምክር ቤት አባላት መካከል የሁሉ ትግስት ለምን አስፈለገ ጦርነቱ ከመጀመሩ በፊት የሚል ነገር ነው ሌላ በምን አሸባሪነት ለምን አልተፈረጀም ህዋት የሚል ነገር አለ ለዚህ እስከ መጨረሻው ድረስ መልስ አልተገኘለትም ባላማ የተውት ይመስላል ጠቅላይ ሚኒስትሩ ምንኛውን መናገርን ዝም ብዬ ያሳስበውና ሌላኛው በርካታ ነገሮች ተነስተዋል እንግዲህ ከዚህ ጋር በተያያዘና ለምን እነዚህ ነገሮች አልተመለሱም የሚለውን በስፋት አላየም ግን እነዚህን ጭብጦች ላይ ማንሳት እንችላለን የጽሑፉ ወታደራዊ መዋቅሮች ላይ በተለይ ደግሞ ምን ያህል ከትግራይ አካባቢ ያሉ ጄነራሎች ወይም አዛዦች ወይ መከላከያን በሐላፊነት ደረጃ መምራት የሚችሉ ሰዎች ነገሮችን አስቸጋሪ እንዳደረጉባቸው እንዲያውም ከተሾሙበት ጊዜ ጀምሮ ከተከቀደመው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝም ጊዜ ጀምሮ ያለው ነበር ለማንሳት ሙከራ ሲያደርጉ የነበረው አዎ ሪፖርተር እንግዲህ ሮብ ሮብ ነው የሚወጣው እሁድና ሮብ ጠቅላይ ሚኒስትሩ ማክሰኞ ነው ማብራሪያ የሰጡት የሁለት ሰዓት ማብራሪያ ምናምን ከዛም ሊዘል የሚችል ነው የፓርላማ ቆይታቸው አስባችሁታል በአንድ ከሰዓት ጊዜ ብቻ ያን ሁሉ ጽፎ ህትመት ያው ማታ ነው የሚገባው ለዛ ለህትመት ለሮብት ማድረስ ከባድ ስራ ነውና ዮሐንስ አንበርብር ነው የጻፈው ይሄንን በጽሁፍ ማስቀርብ ወደ ጽሁፍ መተርጎሙ ራሱ ከባድ ስራ ነው የሚመስለኝ አናሊሲስ ማሰራትም ይችላል እናንተ እንዳላችሁት ማስተቸት የጠቅላይ ሚኒስትሩ ንግግርም በባለሙያዎች በፖለቲካ አይን ማስተቸትም ትችላለህ ግን ጊዜ ሲኖር ነው ይሄ ከዴድላይን ጋር ያለ ሩጫ አለ ስለዚህ ከዛ ይልቅ ለታሪክም ስነዳ ስለሚረዳ የነበረውን ሁኔታ የነበረውን የፓርላማ ድባር ማስቀመጡ አሪፍ ነገር ነው በበኩሌ እንደዛ ሆኖ ነው የታየኝ ነገር ግን እዛ የተነሱ ከተነሱ ጉዳዮች ውስጥ አንደኛው ዋለ እንደጠቀስከው ያለፈው አስተዳደር ምን ያክል ለራሱ ብቻ የሚመች ስርዓት ዘርግቶ እቺን ሀገር ሲመራ እንደነበር በሚያሳይ መልኩ ነው ጠቅላይ ሚኒስትር ነገሮችን ፍርጥ አድርገው የተናገሩት እንዶም እንደዛን ቀን የሆዳቸውን ተናግረው ማያቁም ደፍረው ተናግረው ማያቁም ማለት እንችላለን ብዙ ሰውም ሐሳብ ሲያንሸራሽር መታዘብ የቻልኩት ይሄንኑ ነው እስከዛሬ እንዴት አፍነውት ቆዩ የሚያሰኙሉ ይሄንኑ ጉድ ማለት ነው እና ያለፈውን ስርዓት እንዴ ግልብ አድርገው ነው እስከነ ውስጥ ሱሩ ጭምር ነው ይገልቦ ያሳዩን ማለት ምን ይመስል እንደነበር ማለት ነው እና በጣም አስፈሪ ነው አንዳንድ ነገሮችን ስታይ የነበረው ሁኔታ ምን ያህል ሀገሩን ወደ መቀመቅ ሊከትም ይችላል የስልጣን አደረጃጀት በደንነቱና በመከላከያ ተቋም ውስጥ እንደነበረ በደንብ ዘርዝረውታል በቁጥሮች ጭምር ማለት ነው በቁጥሮች ጭምር ከአንድ አካባቢ የመጡ ይላሉ አንድ አይነት ቋንቋ የሚናገሩ ይላሉ አመራሮች ደበሩ በደንነቱም በመከላከያ ተቋም ውስጥ ተሰክስገው የነበረው እና እዚህ ጋር ጠቅላይ ሚኒስትሩ ራሱ የራሳቸውን ህይወት ሁሉ እኮ ታርከውልላል ምን ያህል ኬጅ ውስጥ የነበሩ አንበሳ እንደነበሩ
ነው ያየነው የታዘብነው። የኛ ቀደም ብለን በተለያዩ ጊዜ በአጤሬራ ፕሮግራም ስናነሳ ታስተውሱ እንደሆነ የዚህ ጦርነቱ ከተጀመረ በኋላ ለምንድን ነው ይሄን ያህል ትግስት መንግስት ዝም ያለው? ምን እርምጃዎች እንዲወሰዱ የሚጋፋፉ ድምጾች ብዙ ቦታ ይሰሙ ነበር፣ ባለሙያዎችም ፖለቲከኞች ጭምር። ለምንድን ነው ይሄን ያህል የአብይ አስተዳደር ህወሓትን ወይም ደግሞ እንደዚህ ሰው ህይወት እየሞተ እየተፈናቀለ ዝም ለማለት የተፈለገው ብሎ ያነሳሉ። በኋላ ላይ ደግሞ ልክ መከላከያ ሰራዊት የሰሜን እዝ ጥቃት ከመከፈቱ በፊት ሲታገድ ጀምሮ ከዚህ መውጣት አችልም፣ ከትግራይ ክልል መውጣት አይቻልም ተብሎ ሲመለስ የነበረው እኛ ብዙ ነገር አንስተን ነበር። ግን አሁን ነገሮቹ ስትመለከት ያለው መዋቅራዊ የተዘረጋው ነገር ብዙ ለመንቀሳቀስ የእግር ሰንሰለት እንደሆነባቸው ነው ሲያሳዩ የነበረውና የሚወሩ ነገሮች ግን መሬት ላይ ያለው ነገር ደግሞ የተቃራኒ ነገር መሆናቸው ነው ከጠቅላይ ሚኒስትሩ አንደበት በደንብ ስንመለከት የነበረው። ምናልባት እኮ ይሄ ሁሉ ጠቅላይ ሚኒስትሩ ወደኋላ ተመልሶ ያነሱበት ምክንያት ለምንድን ነው እስካሁን ትግስቱ የበዛው? ትግስቱ በመንግስት ቸርነት ላይ የተቀመጠ ነው ወይስ መሬት ላይ ያለው ነገር ስለማያስኬድ ነው የሚልም ነው አንዴታ። ስለዚህ ወደኋላ ተመልሰው ማሳየት ነበረባቸው፣ ቅድም እሱ ሲጠቅስ የነበረውን አይነት መንገድ ማለት ነው። እኛም በተለያየ መንገድ ስንነጋገርም እዚህም በዚሁ አጤሬራ ላይ ስናወራ ያነሳናቸው በርካታ ነገሮች አሉ። መንግስት እርምጃ መውሰድ ይችል ነበር ወይ? አይችልም። የማይችልባቸው በርካታ ምክንያቶች አሉ። ምንድነው ሲባል በግርድፉ የደህንነት ኃይሉ እና መከላከያው ሪፎርም በሚገባ አልተደረገም፣ ተደርጎም ጭንቁን አይተናል የሚል ነበር በድፍኑ የምናስቀምጥ የነበረው። አሁን እሳቸው ግን ምንድነው ያደረጉት? በፐርሰንት እኮ ነው ጀነራል፣ የዚህን ያህል ፐርሰንት ነው፣ ከዚህ ፐርሰንት የዚህን ያህሉ የትግራይ ተወላጅ ነው፣ ሜጀር ጀነራል እየተባለ በቁጥር ማለት የወታደራዊ ማዕረጎችንና ያላቸውን የወታደራዊ አሰላለፎችን አስቀምጠው አሳዩ። አሁን እዚህ ላይ ጠቅላይ ሚኒስትሩን መውደድና መጥላት የግድ አይጠበቅብህም። ይሄን ፋክት ላይ ሆነ ይሆናል አይሆንም የሚለውን ግን መወሰን ትችላለህ። ከተቀመጠልህ ባይሆን መከራከር የምትችለው እሳቸው ያሉት ቁጥር መከላከያ ውስጥ አልነበረም ከሆነ በማስረጃ ማሳየት ነው የምትችለው። ማስረጃ ከሌለ ግን ይሄን እውነታ መቀበል የግድ ይሆንብሃል ማለት ነው። ስለዚህ ይሄን ሁሉ ሰፊ ነገር ነው ሲነሳ የነበረው። ከዚህ ባለፈም ደግሞ እንደው አንዳንዴ እንተነትናለን ተብሎ ኔጌቲቭ ነገር መሰብሰብ ሁሌ ተገቢ አይደለም። ያየሁት አንድ እሱ ነው የተነሳ አንድ ነገር ነበረ። ለምሳሌ እንዲህ የሚል ሀሳብ ተነስቷል። የሮኬት ማዕት አላቸው እነሱ ሁሉንም ነገር እዛ ትግራይ ክልል ነው ያደረጉት እኛ አልነበረንም የሚልና ደሞ ነበረን ብዙ እጥፍ የሚል የሚጋጭ ነገር ተነጋግረዋል የሚል ሀሳብ ተነስቷል። እሱ ግን አውዱ ምንድን ነው ኮንቴክስቱ ምን ነበር የሚለውን ማየት ደግሞ ተገቢ ነው። ለምሳሌ ካስታወሳችሁ መጀመሪያውን ሲያስረዱ እንዳለ የሰሜን እዝ ማለት ምን ማለት ነው የሚለውን ሲያስቀምጡ የሀገሪቱ ሪሶርስ ያለበት ከወታደር አንጻር ከመሳሪያ ከታጠቁ ቁጣንሳር የሀገሪቱ ትልቁ እጅ እዛ ነው ያለው፣ ኦልሞስት ሌላ ቦታ ብዙ የለም ማለት ነው በሚል ደመደሙት። ይሄ ተቀመጠና ሁሉ ነገር ሊወጣ ሲል ሚሊተሪ ካውንስሉ ላይ የምናወራው ነገር ምን ይሆናል አሉ። ከአንድ ሰዓት በኋላ እዛ ይሰማል አሉ ካስታወሳችሁ። ስለዚህ ልናወጣ ስንል ህጻናቶችን መንገድ ላይ ይልካሉ፣ ሴቶችን ይልካሉ። እንዴት ሴት ገለን ህጻን ገለን እንዴት እንወጣለን? እናንተስ ትቀበላላችሁ ይህን ኢሹ የሚል ሀሳብ ተነሳ። በተደጋጋሚ ስንሞክር እምቢ አሉ፣ አናስወጣም አሉ። እስከዛ ጊዜ ድረስ የሀገሪቱ ትልቁ ሪሶርስ የት ነው ያለው ማለት ነው? ሰሜን እዝ ላይ ነው ያለው ማለት ነው፣ እኔን በገባኝ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው? አንድ እንደውም ሪፖርተር እዚህ ችኛዋ ላይ የሆነች ማብራሪያ ያገኝለታል ብዬ ጠብቄ ያላስቀመጠው ምንድን ነው መሰላችሁ? ኢትዮጵያ በሌላ ቦታ ኢትዮጵያን የሚወጋ ኃይል ሲፈጠር እሱን ሪፖርት አቅርበን ነው እንደውም የሚለው ሪፖርት አቀረብንና የተወሰነውን ትጥቅ ስጡን ብለን ስንል እምቢ አሉ። ስለዚህ በኢትዮጵያ ላይ ማመጽ አደገኛውን ነገር ያየ ነው እዛ ጋ ነው። ከዚህ የተነሳ ምን ማድረግ ማሰብ ጀመርን የሚለው ፖይንት ይነሳል። እዛ ጋ ማሰብ ተጀመረና ምንድን ነው ይሄ በሚስጥር ከዛ ከሚሊተሪ ካውንስሉ ውጪ በሆነ መንገድ በሚስጥር የራሳችንን አደረጃጀት ጀመርን። እኔ አሁን የሚገባኝ ነገር ምንድን ነው የሀገሪቱ ሪሶርስ እዛ ነበረ፣ እችኛዋ ሙመንት ግን ኢትዮጵያ ጦርነት ውስጥ እየገባች ነው፣ መሳሪያ ስጡን፣ ትጥቅ እንፈልጋለን ሲባል እምቢ ከተባለበት ጊዜ ጀምሮ እሱን እዛ አውጥተው በራሳቸው መንገድ ግን ማከማቸት እንደጀመሩ ነው እኔ ከእሳቸው ንግግርም የገባኝ ማለት ነው። አንዳንድ ሰዎች ግን ተንትነናል ብለው ሲሉ የሰማሁት ምንድን ነው ልክ ከንግግር ማዳለጥ የተነሳ የተፈጠራላል እዛ ጋ አለን እዚህ ጋ የለን የሚላሉ የተጋጩ ነገሮች ናቸው የሚል ነገር አይቻለኝ እዚህ ጋ የሚጋጭም ይመስለኛል። ዞላ ለመሰለ መጀመሪያ ላይ እኛ ከነሱ እጥፍ የሚበልጥ ታጠቅን ገዛን አሉ።
ከዛ መጨረሻ ላይ ደግሞ እኛ ጁንታ አይደለም እኛ አንተኩስም በዝብ ላይ ነውና ሁሉም ነገር እነሱ ነበሩ ጥቃቱ እነሱ ጋር ነበር ይሏል ጥቃቱ ሲከፈት ቁልፉም እነሱ ጋር ነበር ሁሉም ነገር ይላል ጥቃቱ ሲከፈት ሌላው ደግሞ የሚጋጭ ነገር ብዙ ነገር አለ ለነገሩ የሚጋጭ ነገር እዛ ላይ አላተኮረም ሪፖርተር ጊዜውም የለውም ጥድፊያ ነበር በአንድ ቀን ወይ በግማሽ ቀን ልዩነት ነው ይሄ አርቲክል የተሰራው ምን አይነት የሚጋጭ ነገር አለ መስ የፓርቲ ህልውና ላይ የተንጠለጠለች ሀገር ልትኖር አትችልም ይላሉ ያዲጉ ህልውና ላይ ልክ እንደተንጠለጠለች አድርጎ ማሰም ነበር እዚህ ሀገር ውስጥ ይላሉ ኢሃዲክ ትላንት የተመሰረተ ድርጅት ነው ኢትዮጵያ ግን 3000 አመት ታሪክ አላት ናት ይላሉ ከዛ መጨረሻ ላይ ደግሞ ይመጡና የዚችን ሀገር ህልውና የታደገው ብልጽግና ነው ይላሉ የብልጽግና መመስረት ነው ይላሉ ይሄ ያጋጭም ወይ በደንብ ይጋጫል ሌሎች ነገሮችንም መጠቃቀስ እንችላለን ምናልባት የሚጣረስ ነገር ተፈጥሮ ሊሆን ይችላል ስፔሻሊ ግን እኔ በዚህኛው ይሄ ሮኬት አለን የለንም በሚለው ሐሳብ ላይ سنመጣ ምንድነው ሪፖርተርም ያስቀመጠውን ወደታች አስተውላችሁት ከሆነ ይሄ ሐሳብ የሚጀምረው መጀመሪያ ላይ የልክ በቃ ለውጡ ቢኖርም ባይኖርም ይሄ አሁን የተመጣው አሁን ብልጽግና የሚባለው ለውጥ ቢኖርም ባይኖርም እንኳን በቃ የሀገሪቱ ትልቁ ሪሶርስ ሚዛኑ እዛ እንዲሆን ተፈልጎ ነው የሚል ጠቅላይ ሚኒስትሩ ተናግረዋል በዛ ሂደቱ ከኤርትራ ጋር በነበረው ውጊያም በመሳሰሉትም በርካታ የተጨቁ ነገሮች አሉ የጦር ዲፖዎች እኮ ወዘተ የሚሉ ትልቅ የነዳጅ ጉድጓድ ያለው እዛ ነው የሚሉ ነገሮች ተነስተዋል እነዚህ ተቀመጡ አሉ ከዛ በኋላ እኔ እንደ መነሻ ፖይንት ተርኒንግ ፖይንት ነው ብዬ እዚህን እንትንም ማስበው በሌላ ቦታ ኢትዮጵያን የሚወጋ ግጭት ሲገጥመን ከዛ ምንድን ነው ተባለ ትጥቅ ያስፈልገናል ስንል ከለከሉ ይላል ፔሪድ አበቃ እዛ ቦታ እስከዛ ጊዜ ድረስ የነበረው ምንድን ነው ከሌላው ክፍል ይልቅ ትልቁ ሪሶርስ ያለው የት ነው ሰሜን እዝ ላይ ነው ነው እኔን ይገባኝ ከዛ በኋላ ግን እዚህ ጋር ክልከላው ሲገባ እንደው ምን አይነት ናቸው እነዚህ ከኢትዮጵያ ጋር ጸብ ያላቸው አይነት ነገር በሌላ በኩል ይወጉን ይሄኛውን ራሱ መሳሪያውን ይከለከሉንን ራሱ ማለት ነው ወደ ኋላ ተመለሰን ማየት እንችላለን ምናልባትና ምን አይነት ነገር ነው ተባለና ከዛ በጋሃድ እዚህ ጋር ስናደርገው ኦሬዲ ሚሊተሪ ካውንስል ውስጥ የራሳቸው ሰዎች ስላለ ወጥተው እዛ ይናገራሉ ህፃናቶች ሴቶች ሰልፍ ይወጣሉ እዛ እንዳይሄድ ተባለ ስለዚህ ስውር ሌላ ማድራጀት ነበርብን ነው ከዛ በኋላ ነው ሮኬቱን ልዩ ኮማንዶን መለመለን አዎ ለምሳሌ ልዩ ኮማንዶ አለ ሚሊተሪ ማሳጠቁ አለ አየር ኃይልን እንደሚገባ ማድራጀት የሚባል ነገር አለ በተለይ ከመሳሪያ ጋር የተገናኘው ከዛ በኋላ ምንድነው ማከማቸት ተጀመረ እጥፍ አለን ከነሱ በላይ ነበርን ያልተኮስ ነው ግን ሮኬት ከዚህ ሲተኮስ እርግጠኛ አይደለም እንዴት እንደሚወርቅ ሲወርቅ ምን እንደሚያደርግ ቦታው አለ ቦታው ማለት ድሮኑ ግን ምንድነው የሚሆነው ተፈራርመን ነው ምን መተው አይደል የተባለው ከዚህ አንጻር ነው እኔ መሰለኝ ለማለት ነው አንዳንድ ነገሮች የተዘለሉም ያሉ ይመስለኛል ለምሳሌ በወልቃይት ጉዳይ ላይ የተነሳ ጥያቄ ነበር የወልቃይት የራያ ጉዳይ ደፈር ተብለው እነዚህ መገባት መቻል ነበረባቸው ልክ እንደ አሁኑ የመከላከያን ገመና በደንብ እንዳጋለጡት ሁሉ እነሱ ምክንያቱም አይቀሩም የፖለቲካ ሁኔታ ወደዚያ የሚያመራ ነው ይሆን ያለው እሱ ነው የሚሆነው በቀጣይ ቀናት ምን ይሆናል በቀጣይ ወርም ሌላው ደግሞ ከዚህ ከህዋት አሸባሪነት መፈረጅ ጋር ቀድማ አንስተናል የመሳሰሉትን ጉዳዮች አልዳሰሷቸውም እንዲገባ ብለው አዎ የመከላኪያም ከፓርቲ ውግንና ነጻ የሆነ እንዲቋቋም የሚለው ፍጹም በተሳሳተ መንገድ ሲሄድ እንደነበረ ከህገ መንግስቱ ውጪ እንደነበረ የሚያመለክቱ ነገሮችን ማንስተዋል በተለይ የቀዩ መጻፍም እንደማሳያ አንስተዋል አብዮታዊ ዲሞክራሲ ከሌለ እናንተ ሀገር የለችም ይለውንም ነገር ሲያነሱ ነበር ከዛ ውጪ ግን እንደ ጥያቄ የሚነሳው ኢትዮጵያን ሚዮጋ ሌላ ኃይል የተባለው የትኛው ነው የሚለው የጠራ ነገር የለም ምክንያቱም ባቢላይ ከወነጋ ግጭት ነበርና እሱ ነው ወይስ ሌላ ማን እንደ ሀገር ነው ወይ እሱ ደሞ ሊነሳ የሚችለው የሚለው ለማንኛውም ግን እስኪ የቀዳሚና እሁድ ህትመት ላይ መገናኛ ጋዜጦች በደንብ ይጽፉታል ብለን እናስባለን የሰኞለት በባለሙያዎች ይታያል እሱን እንመለከታለን ወደ ሌላኛው ሀገር ውስጥ ጉዳይ እንለፍ ከ አዲስ ማለዳ ሪፖርተር አፍሪካን ኒውስ ቪኦኤን ጨምሮ አምኒስቲ ኢንተርናሽናል ከሰሞኑ በደንብ ሽፋን የሰጡት የዚህ የማይካድራ የተፈጸመውን ጭፍጨፋ በተመለከተ ነው። አዲስ ማለዳ ላይ መለኪያ የሌለው የማይካድራ ጭካኔ ብሎ የሰብአዊ ውድመት ወይም የሰብአዊ ኪሳራውን ለማሳየት በደንብ ሙከራ ያደርጋል። ፍትህ ላይ ሪፖርቱ ያላካተታቸው የማይካድራ ሁኔታዎች ብሎ መላምቶቹን ለማየት ይሞክራል። ለምን እንዴት እነማን የሚለውን በተወሰነ መልኩ መላምት ለማየት ይሞክራል። ከዛ ውጪ ሳይሞኩም ሪፖርት አውጥቷል ጭፍጨፋ እንደተካሄደና በዚህ ላይ ሰፋ ያለ ጽሑፍ ስለሆነ እስኪ አጠራጠር ባለ መልኩ እናንሳ ዮኒ። አው ጆሃር ሰዲቅ የተባሉ ተንታኝ ናቸው አዲስ ማለዳ ላይ
የጻፉት ኢሞሽን ይበዛዋል ብዙ ነገሩ ያው ስሜት የተንጸባረቀበት ጽሑፍ ነው ትንተናው ማለት ነው ሆኖም ሪፖርቶችን ያጣቀሰና ኡነታን የተመረኮዘ መሆኑን መመልከት ይችላል ከዛው እጪ ደግሞ አንድ ጥሩ ነጥብ ያነሳው ጻፊው በቀጥታም ሆነ በተዘዋዋሪ ለዛ አይነት ጭፍጨፋ ተጠያቂ መሆኑን በደንብ አስቀምጦታል which is good ህዋትን ማለት ነው which is good ምክንያቱም ቢካደም እኔ ያልጨፈጨፍኩ መንግስት ነው ቢልም ህዋትም ነገር ግን ከደሙ ነጹ ሊሆን እንደማይችል በደም በግልጽ ነው ያሰፈረው አዲስ ማለዳለ አምኒስቲ ኢንተርናሽናል እንደምናቀው የኢትዮጵያ መንግስት በብዛት የሚወጡ ሪፖርቶችን ማይቀበል ተቋም ነበር እንደ ሀገር አምኒስቲ ሲያወጣ አይ የምዕራባውያን ፖሊሲ ማስፈጸሚያ ነው ይባል ነበር ለረጅም ጊዜያት ግን ደግሞ ጠንከር ያሉ ሪፖርቶችን በኢትዮጵያ ላይ ያወጣ ነበር አሁን ጭካኔው ብዙ ከሰባዊነት ወጣ ጭካኔ እንደተፈጸመም በተለይ ደግሞ ዘርን ወይም ቋንቋ ሚናገባ ማርኛ ቋንቋ ተናጋሪዎችን ኢላማ ያደረገ ወንዶችን ብቻ ኢላማ ያደረገ ሴቶችን እና ህፃናትን አስወጥተው ጥናት የተደረገበት የታቀደበት ጥቃት እንደተፈጸመ ነው የሚያወጣው የሚያሳየው የአምኒስቲ ኢንተርናሽናል አዎ አምኒስቲ ኢንተርናሽናል እንግዲህ ባወጣው ሪፖርቱ ላይ በዚህ በማይካድራ የተጨፈጨፉ ስለነሱ ንጹሃን በተናገረበት ላይ ምንድነው እንደመነሻ የሚያደርገው የሰመኩን ሪፖርት መነሻ ያደርጋል ከዛ በኋላ እንግዲህ በጊዜው እሱ በሄደበት ጊዜ ኦልሞስት 600 700 አካባቢ ነበር የሰው የተገደሉ ሰዎች ቁጥር ማለት ነው እዛ ላይ ሆኖ ምንድነው የሚለው ቁጥሩ at any time ሊጨምር እንደሚችል ራሱ ክፍተትን ፈጥሮ ያልፈለታል አሁንም የወጡ ባሉ መረጃዎች ተጨማሪ ጅምላ መቃብሮች ሁለት ሶስት ቦታ ጅምላ መቃብር ተገኝቶባቸዋል ከዛ በኋላ ማለትና አሁንም ሊገኝ ይችላል የሚሉ ነገሮች አሉ ምንድነው አምኒስቲ ኢንተርናሽናል ያወጣበት ላይ ክሊር የሆኑ ነገሮች አሉ ምን የተፈጸመው ግድያ ማን ነው በአማርኛ ቋንቋ ተናጋሪዎች ላይ ነው የሚል ነገርን ያስቀምጣል በምንድነው የተፈጸመው በገጀራ በመውጋት በገመድ በማነድ በእነዚህ ነገሮች ናቸው ይላል ማለት እንግዲህ በጥይት መጥቶ መግደልና በእነዚህ መካከለ ያሉ ልዩነቶች አለ ሌሎቹ ደግሞ በምን አይነት መንገድ አገኘው እነዚህን የቪዲዮ ምስሎች አሉት ፎቶዎች አሉት ቃለ መጠይቆች አድርጓል ዞር ዞር ብሎ ኤፍፒም ዞር በተቻለው መንግስት የተቆጣጠረበት ቦታ ላይ ቃለ መጠይቆችን አድርጓል እነዚህ ነገሮችን ሰብስቦ ነው ያስቀመጠውና ምንድነው ዴሊብሬትሊ ስለመሰራቱ ነገር ይሆን ተብሎ ስለመሰራቱ ጉዳዩን ደግሞ ሲገልጽ ምንድነው መታወቂያ እየታየ አማርኛ ቋንቋ ተናጋሪና ትግርኛ እየተለየ የነበረበት ሂደት እንደነበረና ከዛርም እጅ እንደተወሰደ ሆስፒታል አልጋ ላይ የነበሩ ሰዎችን ሁሉ ሪፈረንስ ያስቀመጠ የገለጸባቸው በርካታ ነገሮች ፍትህ ላይ ዮኒ የጽሁፉን ሲጀምር እንዲያውም አንድ 2016 አካባቢ ጃፓን የተፈጸመ አንድ ጥቃትን እንደምሳሌ ያነሳል አንድ ወጣት ልጅ ከሌሊት አካባቢ ተነስቶ ድንገት ወደ አምሮ ህሙማን የሚታከሙበት ብዙ በሽተኞች ያሉበት ቦታ ሄድና በያዘው ስለት ቢላ ብዙ ሰዎች እንደገደለ ያነሳል ታይዞ ለምንድን ነው ይሄን ያረካው ሲባል ጃፓን ከበሽተኞች ነፃ መሆን አለበት ሀገሪቱ የሚታመሙ ሰዎች መታመም የለባትን ብሎ ያነሳል ከዛ ወደ ሩዋንዳ ይመጣና ደግሞ የኢትዮጵያን የዚህ ማይካድራውን ያነሳና ከጄኖሳይድ ጋር ሊያመሳስል ወይም ደግሞ ወደዛ የተጠጋ ነገር ነው ትንሽ ነገር ነው እንጂ የሚቀረው ነገርም ያሳያል ያ የሩዋንዳ ልምድም ይጠቅስልና እንደዚህ አይነት ጭፍጨፋን ወይም እንደዚህ አይነት ወንጀልን የግድያ ወንጀልን ምን አይነት ጉዳዮች ሊያከብዱት እንደሚችሉ በደንብ ያስረዳል ፍትህ ሁሉም የሚሽከረከሩት ዝግጅት የነበረው ጥቃት በመሆኑ ላይ ነው የማይካድራው ምክንያቱም አሁን ከ9 ሰዓት ጀምሮ ነው ጭፍጨፋው የተጀመረው ከዛን ቀን ሁለት ቀን ቀደም ብሎ መታወቂያ መለየት ተጀምሯል ዞላ እንደተቀሰው በደንብ ተጣርቷል ማ ይገደል አይገደል የሚለው ተለይቷል የዛን ቀን ደግሞ የከተማው መውጫና መግቢያዋን ዘጉ ይላል ማን የዘጋው ሚሊሻና ፖሊሱ ኢንፎርማል አደረጃጀት ነበር ይላል ጭፍጨፋውን ለማስፈጸም የተዘጋጀ ማን የሚባል ሳምሪ የሚባል የወጣቶች ቡድን ነበር በፖሊስ መኪናና በአይሱዙ እየተጓዙ በየቦታው ይላል እኮ ጭፍጨፋውን ጀመሩት ይላል ልትወጣ ስትል እንኳን አምልጠህ እንኳን ከነሱ ጥቃት ልታመልጥ ስትል እንኳን በመሳሪያ ይቀበሉዋል ሚሊሻውና ፖሊሱ መውጫና መግቢያ ከሌላዎች ላይ አካባቢው ይሸታል አለች አንድ የኢሳማኮ አጥኚ ገና ስንሄድ ወደዛ የሚጨንቅሽታ ገና ያልተገኙ ኤክስፕሎር ያደረጉ ብዙ አስክሬኖች መኖራቸውን ነው የምትገምተው እዛ ጋር ኢሳማኮም 600 ብሎ ካወጣ በኋላ በሁለት በሶስት ቀን ውስጥ ብዙ አስክሬኖች መገኘታቸውን እናስታውሳለን የጅምላ መቃብሮች ሌላው ደግሞ እዛ በሁመራ
ኤርፖርት ውስጥ ሁሉ የሞቱ አስከሬኖች መገኘታቸውን እየሰማን ያለንበት ሁኔታ ነው ያለውና ይሄ አሁን በተደጋጋሚ ይወጡ ከነበሩ ሪፖርቶች ወይም ቅድመ ማስጠንቀቂያዎች ጋር መመልከትም መቻል አለብን። ኢሰመጉን እናስታውስ። ኢሰመጉ ከአንድ ወር ቀደም ብሎ የሰኔውን ይሄ በተለይ ከሃጫሉ ሁንዴሳ ግድያ ማግስት የተፈጸመውን በኦሮሚያ የተፈጸመውን የተመለከተ ጥልቅ ሪፖርት አቅርቦ ነበር። ምንድነው የሚለው? ዝግጅት ሁሉ ነበር ነው የሚለው። ዝግጅት ሁሉ ነበር ወይም አማርኛ ተናጋሪዎች ላይ ኢላማ ያደረገ ሆን ብሎ የጥቃት የመዘጋጀት እቅድ እንደነበረ በደንብ አስፍሮታል። እና ይሄን ጥቃት ደግሞ ምን ይለዋል? አንድ መስፈርት ብቻ ይቀርው ይላል። ዓለም አቀፍ ህጎች አሉ። በዓለም አቀፍ ህጎች የጅምላ ጭፍጨፋ ወይም ዘር ማጥፋት ሲባል ሊያሟሉ የሚገባቸውን የፕሪ ኮንዲሽኖች አንድ ብቻ የቀረው ነው የሚለው። ይሄኛው ከዛም ቢብስ እንጂ ቢያንስ አይደለም። ይሄ የማይካድራ እንደ መጨረሻ ሐሳብ እናንሳና ትጨምርበታል የምታነሳው ላይ በዚህ በሰብአዊነት ኪሳራ ውስጥ ደግሞ የሚገርም ሰብአዊነት ክብርን ያሳዩ ሰዎችን እንደነበሩ ያሳያል። ራሳቸውን መስዋዕት አድርገው ጭምር። ትክክል ነው። እንግዲህ የአማርኛ ቋንቋ ተናጋሪዎች ላይ ይሄ ድርጊት ተፈጸመ ሲረጋገጥ አድራጊው የህወሓት ነው፣ ህወሓት ያሰማራቸው ናቸው፣ ኢመደበኛ ደረጃጀት የሳምሪ የሚባለውና ልዩ ኃይል ሚሊሻው ምናን ወዘ ተብለ ታነሳለ። የጎንዮሽ ደግሞ ጎረቤት የነበሩ የትግራይ ተወላጅ ሰዎች ራሳቸውን አደጋ ላይ ጥለው ያተረፏቸው ደግሞ እንደውም አንዳንዱ ሪፖርት ላይ ምንድነው የሚለው አንድ ፋሚሊ አትርፈው ወደ ቤተክርስቲያን የማድረስ ስራ ቤተክርስቲያን እስከሚሄዱ ግን ምናልባት ተመልሰው ሊመጡ ይችላሉ እነዚህ አጥፊዎች ሁሉ ብሎ ህይወታቸውን ሰውተው የተቀመጡ ሰዎች በገጀራ የተመቱ ታሙ የተለያየ ነገር የደረሰባቸው ሰዎች አለና ሪፖርቱ ላይ የሚጠቃቀሰው በተለይ የዚህ ኢሰማኮ ላይ እንትን አለ ምንድነው ስሙ ሰብአዊነትንም ያነሳል። በጣም ጀግኖች አሉ። በቃ ማለት እንዳትፈርጅ የሆነ ማህበረሰብ ነው እንዲያደረገው ብለ እንዳታስቀምጥ። ከዛ ውስጥም ደግሞ ድንቅ ሰራ የሰሩ ሰዎች አሉ። ስለዚህ ይሄ ብሔርን አይመለከትም፣ የሆነ ወጥ የሆነ ቡድን የሆነ አመለካከት ያላቸው ሰዎች ናቸው የሚል ነገር ያነሳል። ከዚህ ጎን ለጎን ምናልባት በዚሁ በአሚኒስቲ ውስጥ ደግሞ አንድ ሌላም ተያይዞ ወጥቶ የነበረ ነገር አለ። እዚሁ የአሚኒስቲ የምስራቅ አፍሪካ ላይ ወኪል ይመስለኛል ሰውየው ፍስሐ ምናን የሚባል ሰው ምንድነው ይሄ ቲት ፎር ታት ነው ሊሆን የሚችለው፣ ምክንያቱም ሲጣላ እርስ በርስ ሊሆን ይችላል ሬሳው የአማርኛ ተናጋሪም ትግርኛ ተናጋሪም ሊሆን የሚችልበት እድል አለ የሚሉሉ ወደ ሌላ በኩል ደግሞ የሚያሳይ አይነት ሪፖርት ወጥቶ ነበር እዛም ቦታ። ይሄን በደንብ ደግሞ ፉሽ የሚያደርጉ ሪፖርቶች ይወጡ ይገኛል። ሆን ተብሎ የተፈጸመ እንደሆነም እንዲያውም መላምቶቹም ለምንድን ነው የሚባለውን ጥያቄን ለመመለስ የመከላከያ ሰራዊት ወደ ቦታው እየገባ ስለሆነ እሱን ለመሸሽ እነዚህ ወጣቶች ተደራጅተው ተመልሰው የዚህ ህወሓትን እንዳይወጉ በማሰብ ነው ወንዶችን ብቻ ኢላማ አድርጎ ጥቃት የፈጸሙት ብሎ ሌሎች መላምቶችም ጭምር ያነሳሉ። የስልክ ኢንተርቪው እንደውም ከእንትን ውስጥ ከሱዳን ውስጥ ያሉ ስደተኞች ነበር እየተደወለ ሁሉ እንትን ሲባል ነበር። እየተመለከታችሁ ያላችሁት አጤሬራ ነው በባላገሩ ቴሌቪዥን። ዘላለም ዋለልኝና ዮናስ ነን ከእናንተ ጋር ቆይታ እያደረግን የምንገኘው። አፍታ ቆይታ በኋላ ስንመለስ በሌሎች ጉዳዮች እንመለከታለን።